የዩኤስ ታክስ ኢንፎርሜሽናችሁን ሞልታችኋል? እዚህ ጋ አድሬስ አረበስማ ኢትዮጵያ ውስጥ ኖሩ እንዲ ነው እሺ? No god please no no ሰላም ጤና ይስጥልኝ ውድ ያኩል ቻናል ቤተሰቦች እንደምን አላችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ ደህና ነኝ እናንተም በየላችሁበት ሰላም ሁኑልኝ ኢንትሮ ላይም እንዳያችሁት ዩቲዩበሮች አሁን ላይ ዩቲዩብ ስቱዲዮአችሁ ላይ ስትገቡ እንደዚህ አይነት የዋርኒንግ ሜሴጅ እየመጣ ነው ኤ ሜሴጅ ምን ይላል አክሽን ኒድድ ብሎ የዩኤስ ታክስ ፎርም እንድትሞሉ ኤክስፓየር ዴቱ እየደረሰ ነው ይሏችኋል ዛሬም እንዴት ይሄኛውን ፎርም እንደምትሞሉ አሳያችኋለሁ ቪዲዮአችንም ከመጀመራችን በፊት ያው ላይክ ማድረጋችሁ እንዳትረሱ የባለፈው ቪዲዮ ላይ ጥሩ ቪው ግን ላይክ አታረጉም ታያላችሁ ቪዲዮ ላይክ ያረጋችሁቱ አትርሱት በጨማሪ ደግሞ በቪፒኤን ብትዩ ደስ ይለናል ትላለ really nigga ባለፈውም እንዳልኳችሁ የዚህ ኮርሴር ማውስ አሸናፊ እስካሁን አላናገረኝም እና የሃምስተሩ ቪዲዮ ላይ የፈለጋችሁትን ነገር ኮሜንት አድርጉ ከዛ ውስጥ randomly አንድ ሰው የዚህ ማውስ አሸናፊ ሆናል ብዬ ነበር እዛ ቪዲዮ ላይ ወደ 306 ኮሜንት አለ እስቲ ማን ይሆን አሸናፊው መንገሻ ገብረ ኪሮስ ልብ ቅርጽ አርጓል በቃ የፈለጋችሁትን ኮሜንት አርጉ ብዬ ነበር መንገሻ ኢንስታግራም ላይ አናግረኝና አሁንም ሽልማቱን ሰድ አንተም ካልወሰድከው ደግሞ ለሌሎች ይሄዳል አናግረኝ ይሄን ፎርም ከዚህ በፊት ሞልተነው እናቃለን ግን ኤክስፓየርድ ስላደረገ ነው በዚህ አጋጣሚ አዲስ ዩቲዩበሮች ካላችሁ አድሰንስ ስትከፍቱ ያኔ ታክስ ኢንፎርሜሽን እንድታስገቡ ያስገድዳችኋል ይሄን ቪዲዮ ብቻ በማየት እናንተም መሙላት ትችላላችሁ በመጀመሪያም ዩኤስ ታክስ ፎርም ምንድነው ለምንድነው ፎርሙን ምን ሞላው ብላችሁ መጠይቁ ሰዎች ትኖራላችሁ ያው እንደሚታወቀው ዩኤስ ከዩኤስ ቪዩዎች ከመታገኙት ገቢ ላይ ለየሀገሩ የተለያየ ነው ለኛ ሀገር እስከ 30% 24% ድረስ ከታረጋለች ማለት ነው ከዩኤስ ቪዩዎች ብቻ ምናገኘውን ሬቨኑ እሱን ወደ 25% ምናምን ወደ ራሷ ተወስዳለች ማለት ነው እሱንም ቼክ አርጋችሁ ማጣቀቃላችሁ አርሰንሳችሁ ላይ ፔመንት ሲላክላችሁ ዩኤስ ታክስ ብሎ ዛጋ ከታርገው ነው የሚልኩላችሁ እንደነገርኳችሁም ለየሀገሩ ይለያያል ኢትዮጵያ ለምንሰራ የሚቆርጥበት ሌላ ነው ዩኬ ፈረንሳይ የተለያየ ሀገር ካላችሁ አንዳንድ ሀገር ደግሞ ጭራሹኑ የማይከፈልበትም አለ ከዩኤስ ጋር ያላችሁ ግንኙነት ምንም አይነት ታክስ እንዳትወስድ የሚያደርጋቸው ሀገሮች አሉ እና ይሄንንም ፎርም በትክክል ካልሞላን ኤክስፓየርድ ከማረጉ በፊት ደግሞ ካልሞላን ቀደም እንደነገርኳችሁ ከዩኤስ ቪዩዎች ብቻ ምናገኘው ሬቨኑ ነበር ከተምታረግብን አሁን ግን ጠቅላላ በቻናላችን ከሰራኑ ገቢ ላይ እስከ 30% ነው የምትወስደው ማለት ነው ይሄ ደግሞ በቃ ለዚህ ሲምፕል ፎርም ብለን ይሄን ነገር ሪስክ ላለማድረግ ፎርሙን አሁን እንዴት እንደሚሞላ ስቴፕ ባይ ስቴፕ አሳያችኋለሁ በጣም ሲምፕል ነው ረጋ ብላችሁ ይዩት እኔ ኮምፒውተሬ ላይ ሆኜ ነው ማሳያችሁ እናንተ ከፈለጋችሁ ስልካችሁ ላይ ሆናችሁ ዴስክቶፕ ሞድ አድርጋችሁ እኔ ማድረጋችሁ ነገሮች እየተከተላችሁ ማስተካከል ትችላላችሁ ያው በመጀመሪያ የምናረገው እዚህ ጋር ከመጣልን ሜሴጅ አጠገብ ሪሰሚት ቴክስት ኢንፎ ምትላለች እሷ አነካታለን አንድ ጊዜ እዚህ ጋርም ስንሄድ እንዴት አድርገን እንደምንሞላው ኢንፎርሜሽን ነው የሚነግረን ያው አርሰንሳችሁ ላይ ሄዳችሁ ከዛ ፔመንት ላይ ፔመንት ኢንፎ ማኔጅ ምናምን ብላችሁ የታክስ ኢንፎርሜሽን ምትሞሉበት ቦታ አለ ይለናል እኛ ወደ አርሰንሳችን እንሄዳለን ቀጥታ ወደ አርሰንሲ ይዞኝ ይገባል ያውን ስነካት ማለት ነው ፔመንት ላይ ፔመንት ኢንፎ ሁሉ ጊዜም ደግሞ እዚህ ጋር ፔመንት ምናምን የሚለው ላይ አላይ ጋር ፔመንት አካውንት ምትለው የዩቲዩብ መሆኗን አረጋግጡ አንዳንድ 00 ሊያሳያችሁ ይችላል እዚህ ጋር የዩቲዩብን ሰንመርጣት ቀጥታ አሁን ላይ ሊከፈለን የሚችለው አካውንታችን ውስጥ ሊገባ የሚችለውን ብር ነው ይነግረናል እዚች ጋር ምንድነው እናረጋየው ማኔጅ ሴቲንግ ምትለውን እናካታለን ከዛም ወደታች ስታወርዱት እዚች ጋር ምታዩት ሰሚት ያደረኩት ከዚህ በፊት 2021 ላይ ነው አሁን እቺኛው ነው ድጋሚ ሪሰሚት እንድናረክ የተፈለገው ማኔጅ እንለዋለን ማለት ነው ማኔጅ ታክስ ኢንፎ ላይ ስንገባ እንደምታዩት ሁለት አይነት ታክስ አለ አየርላንድም ታክስ አስሞልታናለች ይሄንን ሞልታችኋል ብዬ ተስፋ አረጋለሁ ቆይቷል በጣምና ምን አልባት አየርላንድም ታክስ ልትቀበል ትችላለች ምክንያቱም እንደምታውቁት
የሚመጣልን ያርሰንስ ፎርም ምናምን ከአየርላንድ ነውና አየርላንድም ድርሻዬን መውሰድ አለብኝ ነው። ቀደም እንደነገርኳችሁ አሜሪካ ከኔ ቪውየርስ ላይያችሁ ብላ የምትቆርጥብን ነገር አለ አይደለ? እና አየርላንድ መጀመራለሁ ለማንኛውም እስቲ ታክሲ ኢንፎአችሁን አስገቡ ብሎ አስገብተን ነበር። እዚህ ጋር የዩናይትድ ስቴትስን ስታዩ ደግሞ ፎርም ብሎ W8BN የሚባለው ፎርም ነው። ያው ምን ሞላው ከዚህ በፊት የምሞላ ነው። ከነን ዩኤስ ሲቲዝን ስትሆኑ የምትጠቀሙት የታክስ ፎርም አይነት ነው። ከዚህ በፊት ያስገባነው ነው አፕሩቭድ ሆኖ ነበር ግን ሰሚት ያደረኩት 2021 ነው እንደነገርኳችሁ ማርች ላይ። አሁን እንደ አዲስ ነው መሙላት ያለብን ነው ጨዋታው። እዚህ ጋር የምታዩት ሰሚት ያደረገው ሰው ምን አይልና ኤክስፓየር ዴቱ ያው ዲሴምበር 31 2024 ይላል። ይሄ ማለት የዚህ አመት መጨረሻ በፈረንጆች አቆጣጠር የዚህ አመት መጨረሻ ድረስ ኤም ፎርም ሪኒው ካላረጋችሁት ወይም ደግሞ እንደ አዲስ ካላስገባችሁ ከሚቀጥለው አመት ጀምሮ ታክስ ኢንፎርሜሽን ስላላስገባችሁለት ከእናንተ ያው 30% ከኢንተር የሰራችሁትን 30% ይወስዳል ማለት ነው። ያ ደግሞ አወጣም። ከዛ ይሄንንም ለመቅረፍ ያው እዚህ ጋር submit a new form የሚላለ እሷን እንነካታለን። ያው እዚህ ጋር if you start a new form your previous submitted form will be removed ይላል። removed ይሁን ችግር የለውም እንደ አዲስ ስለምናስገባ start form ትሏን እሷን እንነካታለን። እዚህ ጋር አካውንታችሁን verify እንድታረጉ ያረጋል login በሉ እናም ብሎ ኢሜይልና ፓስወርዳችሁን አስገብታችሁ login ትሉታላችሁ ማለት ነው። AdSense በከፈታችሁበት አካውንት ማለት ነው። ምን አይነት አካውንት ነው ያለ ይለኛል። individual ነኝ individual ነው መምረጥ ያለባችሁ እናንተ። ከዛ በኋላ are you a citizen or residents of the US ይላችኋል። እናንተ አይደላችሁ ይሄን ቪዲዮ ምን ሰራው ያው ከአሜሪካ ውጭ ላሉ ኢትዮጵያ በብዛት እና በአረብ ሀገራት ምናም ለሚኖሩ ነውና next እንለዋለን። ከዛ ቀደም እንደነገርኳችሁ የተለያየ አይነት ፎርሞች አሉ። እኛ ግን ምን ተጠቀመው W8BN የሚባለውን ፎርም ነው ስታርት እንለዋለን። የመጀመሪያው የሚጠይቀን ሰማችን ነው ባይ ዲፎልት ራሱ ይዞት መጥቷል። አዛ የመጀመሪያው ኦፕሽናልለች ምንም አጠቅመንምና እዚህ ጋር ካንትሪ ምናም የሚለውን ግን ኢትዮጵያን እንመርጣለን። እናንተም ደግሞ ያላችሁበትን ትመርጣላችሁ። ይሄ ቲን ነምበር ሶሻል ሴኩሪቲ ነምበር ኤስኤስ ነምበር ምናም የሚለው ምንም አይጠቅማችሁም ኦፕሽናል ነው ማለፍ ነው። አዛ ኔክስት እንለዋለን። አዛ እዚህ ጋር አድሬሳችሁን የሚጠይቃችሁ ፖስታል ኮድ ሲቲ ምናምን። አዛ እዚህ ጋር አድሬስ አረበስማ ኢትዮጵያ ውስጥ ነው ሩንዲ ነው እሺ 6 and a half hours later ምንም አረጋይቻለም ያው መብራት ጠፍቶ ነው የመጣው። እንቀጥላለን ብቻ እዚህ ጋር እንደነገርኳችሁ አድሬስ ሚሎ ፓርት ላይ ነበርን። አድሬሳችንን ሞላለን የእናንተን በትክክል ሙሉት ያው አድሰንስ ከዚህ በፊት ስትከፍቱ የሞላችሁትን ትሞላላችሁ። ከዛ ሜሊንግ አድሬስ ሚላለ ሜሊንግ አድሬስ እያንዳንዱን ድጋሚ መሙላት ይችላልላችሁ። ከፈለጋችሁ ደግሞ ከላይ ሞላችሁትን ድጋሚ ደግሞ እቺ ሜሊንግ አድሬሳችሁና ፐርማነንት ሬዚደንስ አድሬሳችሁ ዘሴም እንዲሆን እቺን ስትነኳት ራሱ ይሞላል ማለት ነው። አሁን ሁለተኛውን ጨረሰን ማለት ነው። አሁን ወደ ሶስተኛው ታክስ ትሪቲ የምትለው ጋር እንሄዳለን ማለት ነው። እዚህ ጋር እንደምታዩት ኢትዮጵያ and US doesn't have a tax treaty ይላችኋል። so tax treaty ስለሌላት ኖ ነው ምን መርጣው። ከዛ next እንለዋለን። አራተኛው ደግሞ ሚለን activities and service performed in US ነው የሚለው። እኛ አሜሪካ ውስጥ ሆነን አይደለም እንሰራው ነገሮችን ኖ የምትለውን መርጠና አዛችኛውንም ቲክ አርጋችሁ next ልታላችሁ። አምስተኛው tax reporting ይላል። ይሄም ደግሞ የUS ታክሱ ወደ እናንተ ዶክመንቱ ዴሊቨር የሚደረገው በፊዚካል በሜላችሁ ወይም ደግሞ በፖስታ ይላክላችሁ ወይስ ደግሞ በፔፐርለስ ወይም ደግሞ ኢሜል ምናምን ይላክላችሁ ነው የሚላችሁ። ምንም ስለማይጠቅማችሁ በአካል መላኩ እዚህ ጋር go paperless የምትለው recommended ነችም። ከዚህ በፊትም እንደዚህ ነው የተጠቀምነውና አሷን መርጠን እቺጋ ቲክ አርጓት accept paperless delivery agreement ምትለዋል። ከዛ next ልታላችሁ። ከዛ ወደ ስድስተኛው document preview ይመጣል ማለት ነው። ይሄኛውን ከፍታችሁ ማየት ትችላላችሁ። በPDF አርጎ ይሰጣችኋል የሞላችሁት ፎርም ትክክለኛ መሆኑን ምናምን።
እንድታዩ ነው። እዚጋ ቼክ ታረጉታላችሁ። ከዛ ቼክ አርጊዋለሁ ኮንፊርም አረጋለሁ ብላችሁ ኔክስት ልታላችሁ ማለት ነው። ቀጣይ መጣለን የሰባተኛው clarify and sign ነው የሚለው። እሱንም የtax form clarification ምናምን ነው። እኔ ማረርገውን አድርጉ በጣም አዝግ ነው ብቻ ማንበቡ ምናምን እንተን አይልም። እቺኛን ቲክ ማረጋችሁ እንዳትረሱ። ቀጣይም እዚጋ ያለችዋን ቲክ እናረጋታለን። ሌላ ምን ሞሎ ነገር የለም ኦፕሽናል ነው። እዚህ ጋር ምን እንደም ይጠይቃችሁ do you confirm you are the beneficiary owner named in the tax identity selection of the tax form ይላችኋል። እና beneficiary owneru Abraham ተከስተ ይላል የራሴ ስለሆነ ማለት ነው። እዚህ ጋር yes i am ትልታላችሁ ማለት ነው። ኔክስትም እዚህ ጋር እንደምታዩት full name ብሎ እንደ signature የራሳችሁን ስም እስከናያታችሁ ጽፎታል። ቀጣይ submit ብቻ ነው ምንለው። አዩ እዚህ ጋር እንደምታዩት your tax info has been accepted ይላል። ያው expired የሚያረጋውንም የቅድሙን አይታችሁ 2024 ነበር። አሁን እቺ መምላታችን እስከ 2027 tax form ሙሉ ብሎ አይጠይቀንም ማለት ነው። ቀደም እንደነገርኳችሁ አዲስ የዩቲዩብ ቻናል ከፍታችሁ አርሰንሳችሁንም አዲስ የከፈታችሁ ሰዎች tax information ስትሞሉ በቃ ይሄን ቪዲዮ በማየት ብቻ መምላት ትችላላችሁ። ምንም መነካካት አይጠበቅባችሁም። አክሴፕትም ተደርጓል 30% ካጠቃላይ ቪዲዮአችሁ አትከፍሉም ማለት ነው። ውዲያ ኩኩሉ ቻናል ቤተሰቦቼ ያው ያልገባችሁ ነገር ካለ ምናምን ኮሜንት ላይ ጠይቁኝ እመልስላችኋለሁ። በሚቀጥለው ደግሞ ምን አይነት ቪዲዮ ይሰራ እሱንም ኮሜንት ላይ ጻፉልኝ። በተረፈ ይመቻችሁ። በቪፒኤን ምናምን ደግሞ እያያችሁ ይመቻችሁ። ቻው።